ሁለት መቶ ሺህ ሐሰተኛ ብር ይዘው ሲንቀሳቀሱ በቁጥጥር ስር በዋሉ ግለሰቦች ላይ ክስ ተመሰረተባቸው። ረዳት ሳጅን ሳምሶን ሰለሞን ያዘጋጀውን ረዳት ሳጅን መልካሙ ዜና ያቀርበዋል። የወንጀሉ ድርጊት የተፈጸመው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 8 ልዩ ቦታው በተለምዶ ቢራ ሰፈር ተብሎ በሚጠራው አካባቢ ነው። በክፍለ ከተማው ፖሊስ መምሪያ የወንጀል መርማሪ ዋና ሳጅን ዳዊት ሽፈራው እንደገለጹት ሁለት ተጠርጣሪዎች 200 ሺህ ሐሰተኛ ብርና 700 የአሜሪካን ዶላር በተሽከርካሪ ይዘው ሲንቀሳቀሱ ከህብረተሰቡ በደረሰ ጥቆማ መነሻነት በአዲስ አበባ ፖሊስና በብሔራዊ መረጃና ደህንነት አገልግሎት ትብብር እጅ ከፈንጅ ተይዘው ክስ ተመስርቶባቸዋል። ተጠርጣሪዎች ብዛታቸው 2 ሲሆን እነዚህ ተጠርጣሪዎች አስተኛ ገንዘብ ያዘዋውራሉ በሚል ከመረጃና ብሔራዊ ደህንነት ሰራተኞች ጋር እነሱ ባጠኑት ጥናት መሰረት ተጠርጣሪዎችን ከመነሻው ጀምሮ ሲከታተሉ እንደነበረና ወደ ኮልፌ ቀራኒዮ ክፍለ ከተማ ቀጠናው ሲገቡ እነኚህ ተጠርጣሪዎች ሁለቱም አባሪ ተባባሪ በመሆን በተሽከርካሪ አገራችን ገንዘብ ማለትም የኢትዮጵያ ገንዘብ ብዛቱ 200 ሺህ ብር አስተኛ ገንዘብና የውጭ ሀገር ገንዘብ ማለትም የአሜሪካን ዶላር 700 የአሜሪካን ዶላር ይዞ ሲንቀሳቀሱ ተይዘው ምርመራ በክፍላችን በኩል በሚገባ ወጣርተን ምርመራ መዝገቡን ለአቃቤ ሕግ አቅርበን ክስ ካስመሰረትን በኋላ ተጠርጣሪዎችን ፍርድ ቤት እንዲቀርቡ ተደርጓል። ወቅቱ የባለ ሰሞን እንደመሆኑ ህብረተሰቡ ግብይት ሲፈጽም አስፈላጊውን ጥንቃቄ ማድረግና አጥራጣሪ ነገር ሲያጋጥመው ለጸጥታ አካላት ጥቆማ መስጠት እንዳለበት ዋና ሳጅን ዳዊት ሽፈራው ባስተላለፉት መልእክት አሳስበዋል።